ኑሮን ለማሸነፍ ብዙ ትግል ብታውረድ ግን ጠብ የሚል ነገር የለም። 19 አመት ሾፈርኩኝ። 19 አመት ሾፈርኩ። አሁን ስተኛ ነው ሙሉ። ሻይ ቤት ነበር፣ ሱቅ ነበር፣ ወንበር እንኳን የለም። ትሽት ተዘግቶ ነው። ምን አረከው? ስራውን ምን አረከው? አ ዘግ ገበጣ ዘጋጋበት። ድርግም አረከበት። ዘሩ ድርግ እጁን ሁሉ ሽባ አርገዋል። ሻይ ቤቱን ድርግም፣ ሻይ ቤቱን ድርግም። አያችሁ ጭካኔ። እስከ መሰደድ ድረስ መድረስ። ባለቤት ትዞራለች በቃ በየቦቱ አንዴ አረር ትሄዳለች፣ አንዴ ጣፎ ትሄዳለች። እህቷ ጋር በቃ ምንም በቃ ወደ አረር ልንጠፋ ተነስተናል። ትላንት ወዳጅ የነበሩ ሁሉ ዛሬ የለም። በሲሚንቶ አብኩተው ገረፉት ቤቱ። ዝንብ እኮ ሰው ተከትሎ የሚገባ ዝንብ እንኳ አይገባ፣ ዝንብም አይገባ። ዱሮ ሹፌር እንኳ ሲፈለግ እኔ ጋር ተደውሎ ነው እባክህ ሹፌር ፈልግ የምባሉ። ዛሬ ጓደኞች ሁሉ ነ ሲያዩ ፊታቸው እንዲህ ያዞራሉ። ሰዓት አልቋል። ንግዱን ትመልሳለህ፣ እንጀራውን ትመልሳለህ፣ ገንዘቡን ትመልሳለህ። ልቀቀውና በአስቸኳይ አው ፍሪ። እግዚአብሔር አምላክ ግን አለ። ድግምት አይሰራም ካንተ ላይ። የጠፋብህ ነገር ጠቅላላ እቤት ይመለሳል። አሁን አሜን። ገንዘብ ይመለሳል። አሜን። ሚስት አትንከራተትም ከዚህ በኋላ። ያለ የሚኖር አምላካችን እግዚአብሔር የተባረከ ይሁን። ሉክ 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 ሽባ አርገውታል። አስደግሞ ብሪግል ተነስ፣ ተነስ፣ ቆም፣ ቆም፣ ተነስ። ያው ያው እንዴት ምን አረከው እስኪ ንገረኝ። ምን አረከው? ስራውን ምን አረከው? ዘጋጋበት፣ ዘጋጋበት። ድርግም አረከበት፣ ድርግም አረከበት። ሹፌሩ ድርግም፣ እጁን ሁሉ ሽባ አርገዋል። ሻይ ቤቱን ድርግም፣ ሻይ ቤቱን ድርግም። ሱቁን ድርግም፣ ስርቁን ድግርም ድርግም። ክትት ክትት አረከው። ምስቅልቅሉን አያችሁ? ጭቃኔ ምስቅልቅሉን አወጣው፣ ምስቅልቅሉን አወጣው። ሱቁን ሻይ ቤቱን ሁሉ ድግምት። ስንት ሆናችሁ ነው ላዩ ላይ የምትሰሩት? እኛ ስንት ናችሁ? ተንገላታ ሸኘ ሸኘን። አልተቻለም፣ አልተቻለም። ተነስቁም፣ ቀጥ ብለቁም፣ ቀጥ ብለ ትእዛዝ ነው፣ ትእዛዝ ነው። ቀጥ ብለና ቁም። የተኛው ለምንጃ ፍቃድ ይዞ እሺ፣ ሁሉም መንጃ ፍቃድ ይዞ ዝግት እሱንም መንጃ ፍቃዱንም ዘጋጋችሁበት። ቅምቅም ማለት ነው። ድግምት ናችሁ? አዎ። የት ሀገር ነው የተሰራችሁት? በየቦታው በየቦታው። በስንት ብር? በስንት ብር? በ2500 ብር። ተስ በ2500 ብር። የት ሀገር ተሰራችሁ? የት ሀገር? የት ሀገር? ሀገሩ ሀገሩ ፍቼ ሰላሌ፣ ፍቼ ሰላሌ። እዛ ላይ ነው የተረካችሁ። በላውን ቀጥ ብለቁም፣ ቀጥ ብለቁም። ሰዓት አልቋል። ሰዓት ተቃጥሏል። ታውቃለህ? አውቃለሁ። ንግዱን ትመልሳለህ፣ እንጀራውን ትመልሳለህ፣ ገንዘቡን ትመልሳለህ። እሺ ትመልሳለህ? እመልሳለሁ። ልቀቀውና በአስቸኳይ አው ፍሪ። ጂሰስ ወልልታ ጭብጨባ ለኢየሱስ ክብር። ወንድሜ ሉክ ሉክ፣ የት እንዳለ ያቀም። ሉክ ፊቱን። ኦ ማይ ጋድ ወንድሜ፣ እንዴ እንደዚህ ነው የመጣው? አይደለም። አረ ይሄ ልብስ የማን ነው? ምን አይደለም። ያንተ ነው? አይደለም። ምን አይደለም። ማን ነው ታዲያ እንዲህ ገምዶ? እንደዚህ አይደል? እኔ እዚህ ነኝ። እንደዚህ ነው ያየው። አረ እንደዚህ አይነት ልብስ የለኝም። እንደዚህ አይነት ልብስ የለህም? የለኝም። እንደዚህ አይነት ልብስ የለውም። ኦኬ፣ ምን ትሰራለህ እዚህ ጋር? እዛ ጋር ነበር። ምን ታደርጋለህ ታዲያ እዚህ ጋር? እንጃ አለኝ። ለጌታ ከፍ ያለ እልልታ ጭብጨባ ስጡ። ወንድሜ እንኳን ደህና መጣ። አሜን። ማን ነው ስምህ? ተስፋዬ። ተስፍሽ፣ ከየት ሀገር መጣ? ከፍቼ ሰላሌ። ከፍቼ ሰላሌ። ምንድነው ሃይማኖትህ?
ንገረኝ። ኦርቶዶክስ ኦርቶዶክስ። እግዚአብሔር ኦርቶዶክስን ይባርክ። አሁን ስማኝ፣ በደንብ ስማኝ ተስፍሽ። አቤት። አንተ ላይ በ2500 ብር ተደገመ ድግምት። የተደገመው ሻይ ቤትን እንድዘጋ፣ ሱቅን እንድዘጋ፣ መንጃ ፍቃድ እንዳይሰራ፣ ባዶ ባዶ እንድትሆን። የለም ምንም ምንም የለም ምን አያችሁ? የአጋንንት ስራ። 19 አመት ሾፈርኩኝ። 19 አመት ሾፈርክ? አሁን ስተኛ ነው ሙሉ። እና ሆቴል እንትን ሻይ ቤት ነበረ፣ ሱቅ ነበረ። ወንበር እንኳን የለም፣ ተዘግቶ ነው። ተዘጋግቷል ሁሉ፣ ሱቁም ተዘጋ። ባለቤቴ ትዞራለች፣ በቃ በየቦታው ባለቤቴ ትዞራለች። በቃ አንዴ ሐረር ትሄዳለች፣ አንዴ ጣፎ ትሄዳለች እህቷ ጋር። በቃ ምንም በቃ ወደ ሐረር ልንጠፋ ተነስተናል። በቃ ልጠፉ ተዘጋጅታችኋል? ተነስተናል። በቃ ለናዝሬቱ ጌታ ለኢየሱስ ክርስቶስ ክብር ከሰጣችሁ ክብር ሁሉ ማሳጨ ባለቤታ ይሄ አንተን ሳስብ ከጭንቀት ጎጆ ስር ወጥቼ በማመስገን ክንፍ በራለ። አንተን ሳስብ ከፍ ያለብኝን በሙሉ ወደ ታች ማየት ጀምራለ። አንተን ሳስብ ማጉረምረም ግቢ እኮ አይደለም ውሎ ማደሪያ ሰፈሬ። አንተን ሳስብ ጌጠኛ ልብሴን ለብሼ እንዴ ነው ሚለው ጭብጨባ ለጌታ። ቅዱሴ ቅዱሴ ፊተኛ ዋለኛ ያለህ የምትኖር ለእግዚአብሔር ያለህ የምትኖር ለእግዚአብሔር ያለህ የምትኖር እግዚአብሔር ያለህ የምትኖር እግዚአብሔር አሜን ያለ የሚኖር አምላካችን እግዚአብሔር የተባረከ ይሁን። ተስፍሽ በ2500 ብር እንዲህ ያዞሩብህን በጌታ በኢየሱስ ክርስቶስም ዛሬ ቤቴ ላይ አሸዋይት ይወረውራሉ። አሸዋ ሁሉ ይወረውራሉ ቤቴ ላይ ሻይ ቤቱ ላይ። ፍቼ ሰላሌ ነው ቤቴ? አዎ ፍቼ ሻይ ቤቱ ላይ። ቤቱ የተገረፈ ነው። በሲሚንቶ አብኩተው ገረፉት ቤቱን። ከዛ በኋላ ዝንብ እንኳን አይገባም። ዝንብ እኮ ሰው ተከትሎ ነው የሚገባ። ዝንብ እንኳን አይገባም። ዝንብም አይገባም። ዱሮ ሹፌር እንኳን ሲፈለግ እኔ ጋር ተደውሎ ነው እባክህ ሹፌር ፈልግ የምባለው። ዛሬ ጓደኞቼ ሁሉ እኔ ሲያዩ ፊታቸው እንዲህ ያዞራሉ። ታዲያ ሰማችሁ? እንዲህ ያዞራሉ። ተስፍሽን በ2500 ብር የተደገመውን ድግምት ያራገፈው ይሄው ኢየሱስ እላያችሁ ላይ ያለው መርገም ያራግፈው። ውሰዱ፣ በረከት ነው። ውሰዱ ውሰዱ። በስጋ ተስፍሽ ሉክ ቴስት ማይ ጋድ የኔን አምላክ አሁን አንተ ትሞክረዋለህ። ይሄ የኔ አምላክ አንተን ነጻ አውጥቷል፣ አንተን ፈቷል። ድግምት አይሰራም ካንተ ላይ። የጠፋብህ ነገር ጠቅላላ እቤት ይመለሳል። አሁን አሜን። ገንዘብ ይመለሳል። አሜን። ሚስት አትንከራተትም ከዚህ በኋላ ይዘሃት ትኖራለህ። አብረን ልንመጣ ነበረ። ልክ ማታ ያንተን ቻናል እያየሁኝ ሁለታችሁ ናችሁ ሄዳችሁ። ልጆችን እንኳን ዞር ብለ ልጆቻችን እንኳን ዞር ብሎ የሚያይ ሰው የለም። ትንሿ ልጅ 12 ዓመት ነው። እኔ እንጨት እየቆሰቆስኩ እንጀራ ጋግሬ እላታለሁ። ላስለምዳት። 12 ዓመት ልጅ አንድ ሰው የሚጠጋ ሰው ጠፋ። በቃ ሁሉም ሸሸኝ። በቃ ይኸውላችሁ አብረን ልንመጣ ብለን ምን ይለኛል? ሁለታችሁ ከሄዳችሁ መኪና ቢገለበጥና ብትሞት ልጆቹ የት ይወርቃሉ? ይበታተናሉ አለኝ። ከዛ ውስጥ ነው የሚያወራው። አዎ በቃ ያንተን ቻናል እያየሁ ባለቤቴን ቀሰቀስኩና ስምንሽ አልኳት። ወይ አለች። ሁለታችን አንድ ላይ ነን ወይ በተለያየ መኪና እንሂድ። እዚህ ለመምጣት ሀሳቡ አለች። እሷም ተነስተናል። ማን ስሟ? ስሜነሽ። ስሜነሽ፣ ኢየሱስ ክርስቶስ ይሄንን ባለቤትሽን ዛሬ ነፃ አውጥቷል። ደስ ይበልሽ። ደግሞ አንቺም ትመጫለሽ። እግዚአብሔር አምላክ ለዚህ ባለቤትሽ የሰራውን ታምራት አንቺም እግዚአብሔር አምላክ ያገኝሻል። ነገሩ ግን አሁን ተገልብጧል። አያችሁ፣ የአስራ ሁለት ዓመት ልጅ እንጀራ ያስጋግራል። ፖቨርቲ ከርስ ነው፣ ወጋውት ዛሬ። ተዘልላችሁ እንዳትቀመጡ የሚያደርግ የሚቀናቀነውን ጋኔን ይኸውላችሁ፣ እኔ ከረገምኩ ይሆናል። በጌታ በኢየሱስም ያንን ጋኔን ረገምኩት። አሁን በኢየሱስም ተፈታችሁ ትኖራላችሁ። አንድ ሰው አሜን ይበል። ተስፍሽ ፍቼ ሰላሌ፣ በሰላም ሂድ። ደስ ይበልህ፣ ተፈታሃል። በዚች ስድስት ወር ውስጥ ያንተ ታሪክ እንደዚህ 360 ዲግሪ ይቀየራል። ወልልታ ጭብጨባ ለጌታ። የፈታኝ ነገር
ቀሰቀሰኝና ቀንበር ተሰብሯል በልል ተነሳና ተፈቅዶ ይስማል ጩኸቴ የዘመናት ታሪክ እልልታ ለጌታ የፈታኝ እኔ አለኝ ምስጋና ላዳነኝ ለኢየሱሴ ለጌታዬ አሜን። ተስፍዬ በሰላም ሂድ። ኢየሱስ ደርሶልሃል። ምስክርነት ይዘህ ተመጣለሽ። ተባረክ። ኢየሱስ ክርስቶስ ጌታ ነው። ጌታን ኢየሱስ ክርስቶስን ተከተል። ክርስቶስ ኢየሱስ ያብራልሃል። በምድር መጥፍ በሰማይ የዘላለም ህይወት ትቀበላለህ። ኢየሱስ ክርስቶስ ይባረክ። የፌስቡክ ገጻችን anointing tv_prophet ደርሰ ላይቀው የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን anointing tv channel የሚለውን subscribe ያድርጉ።